ሰላም እንዴት ናችሁ? የእይታ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁንም ሰላም ብያለሁ። ዛሬ ለእናንተ አንድ ጠቃሚ የሆነ አፕሊኬሽን ይዤላችሁ መጥቻለሁ። እሱም ምንድነው? ስልካችንን እንዴት ከሌባ መጠበቅ እንችላለን ወይንም ከሌባ ስልካችንን እንዴት መከላከል እንችላለን የሚለውን አሳያችኋለሁ ማለት ነው። በጣም ቀላል ነው። አንዲት አፕሊኬሽን ነች። በሷ ተጠቅመን ስልካችንን ከሌባ መታደግ እንችላለን ማለት ነው። ወደ ጥቆማዬ ከመግባቴ በፊት ግን ለቻናሌ አዲስ የሆናችሁ የዩቲዩብ ተከታታዮቼ ዩቲዩብ ላይ ትገቡና እይታዬ ብላችሁ ከላይ ታይት በማድረግ ከሚመጣላችሁ ምርጫ ውስጥ የመጀመሪያው ነክታችሁ ሰብስክራይብ የምትሏን በቀይ የተጻፈችዋን አንድ ተጭናችሁ የደወል ምልክቷን በመንካትና ኦል በማለት በየጊዜው የምለቃቸው ይህንን የመሳሰሉ አሪፍ አሪፍ ቪዲዮዎች እንዲደርሷችሁ ያስችላችኋልና ሰብስክራይብ ማድረጋችሁን አትርሱ። ወደ ዛሬው ጥቆማዬ ስገባ አፕሊኬሽኗ አንቲቴፍት አላርም ትባላለች። አንቲቴፍት አላርም ትባላለች። ስልካችን ወይ ደግሞ በሚነካበት ወይ ደግሞ በሚሰረቅበት ሰዓት ስልካችን ይጮህና ሌባውን እንድንይዘው ያስችለናል ማለት ነው። በጣም ቀላል አፕሊኬሽን ነው። አፕሊኬሽኑን ከፕሌይ ስቶርም ወይም ከኤፒኬ ፒዩር ማውረድ ትችላላችሁ፣ ወይም ደግሞ ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። እዛ ገብታችሁ ሊንኩን ተጭናችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። እኔ ግን በፕሌይ ስቶር አውርጄ ላሳያችሁ። ፕሌይ ስቶር ውስጥ እንገባለን። ከላይ መጻፊያዋ ላይ አንቲ ቴፍት አለር ምትላለች፣ አንቲ ቴፍት አለር ምትላለች። ስሙንም ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። አንቲ ቴፍት አለርም ብለን ጽፈን ሰርች እናደርጋለን ማለት ነው። ዜን ከሚመጣልን ምርጫ ውስጥ ሶስተኛውን ክሊክ እናደርጋለን። አንደኛና ሁለተኛ ላይ ያሉት ማስታወቂያ ናቸው። ሶስተኛውን ክሊክ አደርጋለሁ፣ የቁልፍ ምልክት ያላትን አፕሊኬሽን ማለት ነው። ከዛም ዳውንሎድ አድርገዋለሁ ማለት ነው። እኔ ከዚህ በፊት ዳውንሎድ አድርጌ እጠቀመው ስለነበር ዳውንሎድ ማድረግ አይጠበቅብኝም። እናንተ ዳውንሎድ አድርጉትኝ። እንደምታዩት እዚህ ጋር ከአምስት ሚሊየን ሰው በላይ ይህንን አፕሊኬሽን ተጠቅሞታል ወይም እየተጠቀመው ነው ማለት ነው። አፕሊኬሽኑን ዳውንሎድ አድርጋችሁ ኢንስቶል ካረጋችሁት በኋላ አፕሊኬሽኑን እንከፍተዋለን ማለት ነው። እዚህ ጋር አንቲ ቴፍት አላርም የምትለዋን እንከፍታታለን። ይኸው ከፍቼዋለሁ። እንደምታዩት አራት አይነት ካታጎሪዎች መጠውልኛል። እዚህ ጋር አራት ናቸው። ቻርጅ ሰክተን በሚነቀልበት ሰዓት አላርም ይጮኋል ማለት ነው። አሁን ለምሳሌ ካፌ ውስጥ እየተጠቀምነው ሊሆን ይችላል፣ ትምህርት ቤት ውስጥ ወይም ደግሞ መስሪያ ቤት ውስጥ ስልካችንን ቻርጅ የምንሰካ ሰዎች ቻርጀሩ በሚነቀልበት ሰዓት ስልኩ ይጮኋል ማለት ነው። ስልኩ ይጮኋል። ስልኩ ከጮኸ ደግሞ ስልኩን ማጥፋት የምንችለው እኛ ብቻ ነን። ማንም ሰው ስልኩን ማጥፋት አይቻልም። ለምን? በፓስወርድ ወይም በፓተር ድምፁን እንዳያጠፋው ማድረግ ስለምንችል ማለት ነው። በመቀጠል ደግሞ ሞሽን ዲቴክተር ነው የሚለን። ስልካችን እንቅስቃሴ በሚኖርበት ሰዓት ስልካችን ይጮኋል ማለት ነው። እንቅስቃሴ በሚኖርበት ሰዓት ስልካችን ይጮኋል። በዛን ጊዜ ስልካችንን ማየትና ከያዘው ሰው መቀበል እንችላለን ማለት ነው። ሶስተኛ ደረጃ ላይ ያለው ደግሞ ምንድን ነው? ስልካችንን ኪሳችን ውስጥ ወይም ቦርሳችን ውስጥ ከተን ገበያ ሊሆን ይችላል፣ ባስ ውስጥ ወይም ታክሲ ውስጥ ሊሆን ይችላል፣ በምንሄድበት ሰዓት ስልካችን ከኪሳችን በሚወጣበት ሰዓት ስልካችን አውቶማቲካሊ ይጮኋል ማለት ነው። ይጮኋል። የዛን ጊዜ ስልካችንን እንቀበላለን ወይም ስልካችንን በደንብ አድርገን እንይዛለን ማለት ነው። አራተኛ ላይ ደግሞ የተቀመጠው ይኸው ሲም ቼንጅ ይላል። ሲም ካርዳችን በሚቀየርበት ጊዜ በኢሜይላችን ያሳውቀናል ማለት ነው። ይኸው እዚህ ጋር ሲም ዲቴክሽን የሚለው ጋር እንገባለን። እንደምታዩት እዚህ ጋር ኢሜይልን አስገብቼለታለሁ። የእኔ ስልክ ቁጥር ያውቀዋል። የሲሙ በተቀየረበት ሰዓት ላይ በዚህ ኢሜይል ባስገባውለት ኢሜይል ያደርግልኝና ስልኩ የገባውን ስልክ አውቀዋለሁ ማለት ነው። ይችን ይመስላል አፕሊኬሽኑ። ውስጥ ገብታችሁ ሴቲንግ ላይ ገብታችሁ ማድረግ ያለባችሁ ነገር ደግሞ ምንድን ነው? ሴንሲቲቪቲን የሆነት ሴንሰር ብሎ ቼንጅ ሞሽን ሴንሲቲቪቲ የሚለው እዚህ ጋር ሀይ መሆን አለበት። ሀይ ካልሆነ ስልካችን በሚነካበት ሰዓት በቀላሉ አይጮህም ማለት ነው። በቀላሉ አይጮህም ስለሆነ ሴንሲቲቪቲዋን ኦን እናደርጋታለን። ወይም ደግሞ ፓስወርዳችንን መቀየር ስንፈልግ ደግሞ ሴኪሪቲ ውስጥ እንገባና ፓስወርድ የሚለውን እንቀይራለን ማለት ነው። ወይም በፓተርን ማድረግ ትችላላችሁ፣ ወይም ደግሞ በፒን ማድረግ ትችላላችሁ ማለት ነው። ስለ አንቲቴፍት ያለኝ መረጃ ይህን ይመስል ነበረ።
ስልካችሁን መጠበቅ የምትችሉበትን ዘዴ አሳይቻችኋለሁ። በጣም ቀላል አፕሊኬሽን ነው። እየሞከርኩ ያላሳያችሁ አሁን ስክሪን ሪከርደር ላይ ስላለሁኝ ስክሪን ሪከርደሩ ስለሚቋረጥብኝ ነው ሞክሬ ያላሳያችሁት። ግን 100% ይሰራል እኔ ስለምጠቀምበት ማለት ነው። ተጠቀሙበት፣ በጣም ትወዱታላችሁ፣ በጣም ይጠቅማችኋል። ዩቲዩብ ቻናሌን ሰብስክራይብ በማድረግ በየጊዜው እየመለቃቸው ይህንን የመሳሰሉ ቪዲዮዎች በቀላሉ እንዲደርሷችሁ ያስችላችኋልና ዩቲዩብ ቻናሌን ሰብስክራይብ ማድረግ አትርሱ። ከወደዳችሁት ደግሞ ላይክ አድርጉትኝ። ኮሜንት ላይ ደግሞ በቀጣይ እንዳቀርብላችሁ የምትፈልጉትን ወይንም የሚስተካከል ነገር ካለ ደግሞ ኮሜንት ቦክስ ላይ አስቀምጡልኝ፣ እያንዳንዱን አንብቤ መልስ እሰጥበታለሁ ማለት ነው። አመሰግናለሁ። ቻው።